زنگنا كبهر تلل بلاي 2530 متر كفتها لأي عرفنو እስካሁን የተደረጉ ጅምር ጥናቶች 150 ሜትር ጥልቀት እንዳለውና 1 ኪሎ ሜትር የሚደርስ ስፋት እንደተመዘገበ ይገልጻሉ። በሐይቁ ሁለት አይነት የአሳ ዝርያዎች አሉ። ባይቁ ዙሪያ በርካታ አይነት የዋፍ ዝርያዎች ይገኛሉ። ለወፍ ቱሪዝም የተመቸ ቦታ ነው። ኩሬዛ ድኩላ ከርከሮና ሳማኔ መሳሰሉ ጥቂት የዱር እንስሳቶች መመልከት ብርቅ አይደለም።